እንዴት ናችሁ? እሺ፣ አሁን የምናየው ዴሪቬቲቭ ነው። በዴሪቬቲቭ ጊዜ ብዙ ጊዜ ተማሪዎች ምን አስባሉ? የሆነ ዴሪቬቲቭ ሲባል የሆነ ከበድ አድርጎ ማየት አለ እና እስኪ ትሬ እንኳን ኖርማል እናንተ በምትማሩበት አለ ጀነራሉ፣ ከዛ ደግሞ ትሪኮች አሉ ብዙዎቹ አብዛኞቹ የሚስማሙበት የሚጠቀሙበት እና ሌክቸሮችም ብዙ የትላልቅ ቦታዎችም በዳታ አናሊስ ላይም በምኑም ነገር የሚጠቀሙበት ኢንቴግሬሽን ሜቶዶች ከሰራን በኋላ በጀነራሉ ትሪኳን አብረን እናያለን ማለት ነው። እና ምንድን ነው የጀነራሉ ዴሪቬቲቭ? ለምሳሌ ዴሪቬቲቭ ኦፍ ፋንክሽን ነው ልናይ የወደድኩት ዛሬ እሱ እንድናይ ነው። ዴሪቬቲቭ ኦፍ ፋንክሽን፣ ፋንክሽንን ዴሪቬት ማድረግ እና እዚህ ጋር ምናለ መሰላችሁ፣ ዴሪቬቲቭን ፋንክሽንን ዴሪቬት ስናደርግ ለምሳሌ ኤፍ ዴሪቬት ምልክቷ ይችኛው ናት። ኤፍ ፕራይም ኦፍ ኤክስ ይችኛው ማለት ነው። ብዙ ጊዜ ለምሳሌ እናንተ ከዚህ ፊትም ስታነቡም ሊሆን ይችላል ወይ ደግሞ በተለያየ ቦታ የምታገኙት ዲ ለምሳሌ ፋንክሽኑን ዋይ ካልን ዲ ዋይ ዊዝ ሪስፔክት ቱ ኤክስ ሊሆን ይችላል። እንደዚህ ታገኛትላችሁ። ዋይን ዴሪቬት ስናደርግ ዊዝ ሪስፔክት ቱ ኤክስ ዋን፣ ይሄኛውን ኤፍ ኦፍ ኤክስ የሚባልን ኤፍ ኦፍ ኤክስ ዋይ ነው፣ እሱን ዊዝ ሪስፔክት ቱ ኤክስ ነው ዴሪቬት የምናደርገው። እሱን ለማገኘት እዚህ ኳልስቱ ሊም ኦፍ ቲ አፕሮች ቱ ኤክስ ቲ አፕሮች ቱ ኤክስ ኤፍ ኦፍ ቲ ማይነስ ኤፍ ኦፍ ኤክስ ኦቨር ቲ ማይነስ ኤክስ፣ ይሄኛውን በመጠቀም ዴሪቬት ማድረግ እንችላለን ማለት ነው። ይሄኛው የዚህ ሊሚት አገኘ የዚህኛውን ሊሚት አገኘን ማለት የዚህኛውን ማለት ነው የዚህኛውን ሊሚት አገኘን ማለት የዚህን ኤፍ ኦፍ ኤክስ የሚባልን ዴሪቬቲቭን አገኘን ማለት ነው። ኦኬ፣ ስለዚህ እንደዛ ከሆነ እስኪ ይሄኛውን በኤግዛምፕል እናየው። ቀለል ባለ ኤግዛምፕል ነው መጀመሪያ እንደ መጀመሪያችን የምናየው። ለምሳሌ ይሄኛውን ኤግዛምፕል እናየው። ኤግዛምፕል ዋን ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤክስ ማይነስ 3 ይላል። ይሄኛውን የት ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤክስ ማይነስ 3 የሁለተኛ ደግሞ ኤፍ ኦፍ ኤክስ ኢኳልስ ቱ ኤክስ ስኩዌር ኢንቱ 2 ፕላስ ኤክስ። አያችሁት? ስለዚህ ይሄኛው አንድ በአንድ እናየዋለን ማለት ነው። ኦኬ፣ እሺ፣ ወደ መጀመሪያ ወደ ኤግዛምፕል ዋን ስመጣ ምንድን ነው የሚለው ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤክስ ኪዩብ ማይነስ 3 የስ። ስለዚህ ኤፍ ኦፍ ቲ ማለት ደግሞ ኤፍ ኦፍ ቲ ማለት ይሄ አሁን ኤፍ ኦፍ ቲ ያስፈልገናል። ዋናኛው ጥያቄያችን ይሄ ነው። ይሄን ዴሪቬት አድርጉ ነው የተጠየቅ ነው። ስለዚህ ኤፍ አቲ ማለት ኤክስን ቲ ማድረግ ማለት ነው። በቃ ሌላ ምንም ነገር የለም። እዚህ ኢኳልስ ቱ ኪዩ ማይነስ ስር ይሆናል ማለት ነው። ስለዚህ ኤፍ ኦፍ ቲ ማለት ይሄኛው ነው። ስለዚህ ወደዚህኛው ወደ ኤፍ ዴሪቬቲቫችን ስመጣ ኤፍ ዴሪቬቲቭ አት ኤክስ እዚህ ኢኳልስ ቱ ሊም ቲ አፕሮች ቱ ኤክስ ኤፍ ኦፍ ቲ ማለት ቲ ኪው ማይነስ 3 ማይነስ እችኛው ማይነስ የዚች የፎርሙላው ነው ማይነስ፣ ከዛ ኤፍ ኦፍ ኤክስ አብለናል። ኤፍ ኦፍ ኤክስ ደግሞ ኤክስ ኪው ማይነስ 3 ነው ኦቨር ቲ ማይነስ ኤክስ። ኦኬ፣ ስለዚህ እኛውን ሪአረንጅ እናደርግ። ኤፍ ዴሪቬቲቭ አት ኤክስ ኢዝ ኢኳልስ ቱ ሊም ቲ አፕሮች ቱ ኤክስ ከዛ ቲ ኪው ማይነስ 3 ማይነስ ታይምስ ኤክስ ኪው ማይነስ ኤክስ ኪው ነው፣ ከዛ ማይነስ 3 እዚች ካለ ማይነስ ታይምስ ማይነስ ፕላስ ይሆናል ፕላስ 3 ኦቨር ቲ ማይነስ ኤክስ። ኦኬ፣ እዚህ ጋር ምናደርጋለን? እችኛዋ 3 በዚችኛዋ 3 ትጣፋለች አይደለም? ስለዚህ እዚህ ኢኳልስ ቱ ሊም ቲ አፕሮች ቱ ኤክስ ቲ ኪው ማይነስ ኤክስ ኪው ኦቨር ቲ ማይነስ ኤክስ። ስለዚህ አሁን እንደዚህ አይነት ጥያቄዎች እንደዚህ አይነት ነገር ሲገጥመን ምንድን ነው ፕሮፐርቲ ማስታወስ መቻል አለብን፣ ግዴታ ነው። አለበለዚያ እዚህ እንደዚህ አድርገን ማቆም አንችልም። ይህን ሊሚት ሲምፕሊፋይ ማድረግ አንችልም። ስለዚህ በፕሮፐርቲ ደረጃ ኤ ስኩዌር ኤ ኪው ማይነስ ቢ ኪው ማለት ይለናል። እዚህ ኳልስቱ ኤ ማይነስ ቢ ኢንቱ
a square plus ab plus b square ነው ይላል አያችሁ a cube minus b cube ማለት ከዚህኛው ፋንክሽን ጋር እኩል ነው like the same that t cube minus x cube a t ነው b ደግሞ x ነው ማለት ነው በቃ ስለዚህ በዚህ መልኩ የኛው መስራት እንችላለንና የኛውን ፕሮፐርቲ ቴረም ከያዝን በኋላ ወደዚህኛው እንመለሳለን ማለት ነው ስለዚህ lim t approach to x ስለዚህ ቀይሩ አብራችሁን ቀይሩ t minus x አሁን a minus b t minus x in t a ነው x ደግሞ b ነው ኦኬ ስለዚህ ወደዚህኛው ደግሞ ስንመጣ t square plus x t plus x square አያችሁ ጨረስ ማለት ነው የሊሚቷ over t minus x አለ t minus x ስለዚህ አሁን ምን ፈቀረን elimination ነው አልተጣፈ yes ስለዚህ እዚህ equals to ለሚቀረን lim t approach to x into t square plus xt plus x square ስለዚህ ይሄኛው ደግሞ በlimit t approach to x ተብለና የቲዋጋ x ነው ተብሏል ስለዚህ ምን እናደርጋለን እቺኛው x መተካት ማለት ነው ከዚህ በኋላ lim t approach to x ይሄኛው ፋንክሽኑ አለ የዚህኛው ፋንክሽን ዝም ብለን እንበለው f እንበለው f ነው t x ጋር ስንተካት ይሄው እዚህ ጋር t ስኩዌር አለችና x ስኩዌር x ስኩዌር ፕላስ x ታይምስ የቲዋጋ x ስለሆነ x ፕላስ x ስኩዌር እሺ እዚህ ጋር ምን እናገኛለን እዚህ ኳልስ ነው x square plus x square plus x square መጨረሻ ላይ ስንም እናገኛለን 3x square አያችሁ ይሄኛው ቫልዩ ዴሪቬቲቭ እናደርገው እስኪ በትሪኳስ እንዴት ነው ትሪኳ ምንድናት ለሚለው ደግሞ እዚህ ጋር መጨረስ እንችላለን x cube minus 3 ነው ኮንስታንት ነበር ዴሪቬቲቭ ሲሆን 0 ነው ይሄ ማወቅ አለባችሁ constant number derivative 0 ከሆነ x cube minus 3 ነው እንጂ ያለ ስለዚህ እቺኛዋ constant number ምን ትሆናለች 0 ሆነች እቺኛዋ exponent ደግሞ coefficient ትሆናለች ስለዚህ 3 ሆነች ማለት 3x እዚችኛዋ ላይ ደግሞ 3 minus 1 ትሆንና 2 ይሄው ደስ አያችሁ ምንድነው ይሄ x the power of n binoran x the power of n binoran ይሄ binoran n into x the power of n minus 1 ይሆናል ነው በደሪቬቲቭ ስለዚህ በዚህ ትሪክ መሰረት ይሄኛው እንደዚህ ሰርተን ማምጣት እንችላለን አሊያም ደግሞ ኖ ካልን በዚህኛው በትሪኳ እንዲሰርተን ማምጣት እንችላለን ነው እሺ ቀጣይ ደግሞ የምናየው ሁለተኛው ጥያቄ ምንድነው f of x is equals to x square into 2 plus x min አይደል ጥያቄያችን ያ ስለዚህ ይሄኛው እናባዛው እንዳያስቸግረን ምን ይሆናል 2 x square plus x cube ይሆናል ይሄኛው እናባዛው 2 times x square 2 x square x square times x x cube ኦኬ ስለዚህ ምን ቀረ f of t አስፈልገኝ f of t አስፈልገኝ 2 t square plus t cube ሆነ ስለዚህ ከዚህ በኋላ ምንድነው የምናደርገው ማለት ነው ፎርሙላ ላይ እንተካ ፎርሙላውን ተሰብስባላችሁ f derivative is equal to lim t approach to x f of t minus f of x the whole over t minus x yes ስለዚህ እሱ ጋር ስንተካው f derivative at x is equal to lim t approach to x t cube plus 2 t square ማለት በፖሊኖሚያል ህግ 10ኛ ክፍል እንደምታስተውሉ
ከሃየር ዲግሪ ወደ ሎወር ዲግሪ ስለሚሄድ ብዬ ያቀያየርኩት እንጂ ምንም ችግር የለውም። ከዛ ማይነስ ማይነስ ኤፍ ኦፍ ኤክስ ኤክስ ኪው ፕላስ ቱ ኤክስ ስኩዌር ኦቨር ቲ ማይነስ ኤክስ። ኦኬ እዚህ ኢኳልስ ቱ ቲ ኪው ፕላስ ቱ ቲ ስኩዌር ማይነስ ኤክስ ኪው ማይነስ ቱ ኤክስ ስኩዌር ማለት እዚያ ሊም አለች ቲ አፕሮች ቱ ኤክስ ኦቨር ቲ ማይነስ ኤክስ። አሁን አስቡት ቲ ወደ ኤክስ አፕሮች ያደርጋል ተብለናል እዚህ ጋር መጀመሪያው ላይ ያነገርኳችሁ ነገር። ስለዚህ አሁን እቺ የቲ ዋጋ ኤክስ ብናረጋት ኤክስ ማይነስ ኤክስ ዜሮ አንዲፋይን ሆኖብናል አይደለም። ስለዚህ አንዲፋይን እንዳይሆን ይሄኛውን ሊሚቱን የግድ ሲምፕሊፋይ ማድረግ ይጠበቅብናል ማለት ነው። ስለዚህ ኤፍ ዴሪቬቲቭ አት ኤክስ ኢኳልስ ቱ ሊም ቲ አፕሮች ቱ ኤክስ ሊም ቲ አፕሮች ቱ ኤክስ ቲ ኪው ማይነስ ኤክስ ኪው ቲ ኪው ማይነስ ኤክስ ኪው ከዛስ ፕላስ ቱ ቲ ስኩዌር ማይነስ ቱ ኤክስ ስኩዌር ኦቨር ቲ ማይነስ ኤክስ። የሆነ በቃ አሁን እንደምትሰሩት ራሱ የሆነ ሂንት አልመጣላችሁም እንዲህ እንትን ሲሆን እንትን ማለት ፖሎሚያል ኦርደሩን ሳመጣጥ ነው። ይህ ማለት ቲ ኪዩብን ከኤክስ ኪዩብ ስኩዌርን ከስኩዌር ጋር ሳርገ የሆነ ነገር ብልጭ ይላቸዋል ማለት ነው። እና ሂሳብ በቃ ይሄ ነው፣ ማቴማቲክስ እንደዚህ ነው። የሆነ ነገር በቃ ከባድ ነው ላችሁ እየሰራችሁት እየሰራችሁ ስትሄዱ መሀል ላይ ስትደርሱ የሆነ ነገር ብልጭ ይላቸዋል፣ ከዛ ትሰሩታላችሁ፣ አለቀ በቃ። እና እንዲህ ከሩቅ ስታዩት እንዲህ ነው እንታርጌ ላጠፋው ነው ወይ ነጉዴ አያስፈልግም። እሺ እና ወደዚህኛው እንመለስ እና አስታውሳችሁ ድሮ ክላስ ጓደኞቼ ምናምን ይህን ምን አድርገዋሉ ምናምን ይለሉን፣ አረበናት አንዷል እንደዛ ነገር ነበርና እሱን አስታወሰኝ። አሁን ፈታ አረገኝ። እንግዲህ የምታሳልፉት ነገር አለና ኦኬ። ለማንኛውም ወደ ክላሳችን ስንመጣ ምንድን ነው እችኛዋን ቲ ማይነስ ኤክስ ስኩዌርን እናውቃለና ምንድን ነው ብለናል። እዚህ በመጀመር ላይ እየሰራ ነው ላይ እዚህ መጀመሪያ ሰርተናል እዚህ ጋር። ስለዚህ በዛ መሰረት ቲ ማይነስ ኤክስ ኢንቱ ቲ ስኩዌር ፕላስ ኤክስ ቲ ፕላስ ኤክስ ስኩዌር የበዘችኝ የመጀመሪያው ብቻ። ከዛስ ፕላስ እስቲ ለምሳሌ ከዘኛው ላይ ቱን እናወጣ። ቱን የጋራ ብናወጣ ምን ይሆናል? ቲ ስኩዌር ማይነስ ኤክስ ስኩዌር ይሆናል። ከዛ ኦቨር ቲ ማይነስ ኤክስ። መልካም ነው መልካም ነው። ስለዚህ ኤፍ ዴሪቬቲቭ አት ኤክስ ኢዝ ኢኳልስ ቱ ኤፍ ዴሪቬቲቭ አት ኤክስ ኢዝ ኢኳልስ ቱ ሊም ቲ አፕሮች ቱ ኤክስ ቲ አፕሮች ቱ ኤክስ ቲ ማይነስ ኤክስ ኢንቱ ቲ ስኩዌር ፕላስ ኤክስ ቲ ፕላስ ኤክስ ስኩዌር ፕላስ ሊም እችኛዋ ኦቨር ቲ ማይነስ ኤክስ አላት ሊም ቲ አፕሮች ቱ ኤክስ ኢንቱ ቱ ኢንቱ ቲ ስኩዌር ቲ ስኩዌር ማይነስ ኤክስ ስኩዌር። ኦኬ እዚህ ጋር እንዴት ነው ይሄ ለምን የዚህ ፕላስ እንዴት ይሄኛው ሊሚት መጣ ምናምን የሚል ጥያቄ ፈጠረባቸው። ይሄ እኮ ነው ቻፕተር 2 ተረስቷል ማለት ነው። በሊሚት ጊዜ ሊም ኤ ፕላስ ቢ ምን ማድረግ እንችላለን? ሊም ኤ ለምሳሌ ይሄኛው ኤ ኤክስ ቢ ዋይ እንበለው እና ኖርማሊ ማለት ነው ኤ ዋይ ኤ ኤክስ ፕላስ ሊም ቢ ዋይ ብለን መለየት እንችላለን። እሺ አሶሺየቲቭ ፕሮፐርቲ አዲቲቭ ፕሮፐርቲ ምናምን የሚለው እዚህ ይሰራል ማለት ነው ሊሚት ላይ። አሁን እሱ ላይ አልገባም እና ለማንኛውም ይሄኛው አዲቲቭ ፕሮፐርቲ ይሰራል። ስለዚህ አዲሽን ስለሆነ ማላቸው ያለው ሁለቱም መለያየት እንችላለን። ኦኬ ስለዚህ ቲ ማይነስ ቲ ስኩዌር ማይነስ ኤክስ ስኩዌር ማለት ደግሞ እዚህ ጋር ፕሮፐርቲዋን ታስታውሳላችሁ ብዬ ተስፋ አደርጋለሁ። ምንድን ነው ኤ ስኩዌር ማይነስ ቢ ስኩዌር ማለት ምን ማለት ነው? ኤ ማይነስ ቢ ታይምስ ኤ ፕላስ ቢ ማለት ነው። ይህን አስታውሳችሁ። ስለዚህ በዛ ህግ መሰረት ኤ ማን ነው እዚህ ጋር? ኤ ማለት ቲ ነው፣ ቢ ማለት ኤክስ ነው። ስለዚህ ቱ ታይምስ ኤ ፕላስ ቢ ኢንቱ ኤ ማይነስ ቢ ኦቨር ቲ ማይነስ ኤክስ። እችኛዋ የጋራ ስለሆነች ነው ለሁለቱም የምትሆነው፣ ለዚህም ለዚህም ትሆናለች። ግልጽ ነኛ።
Okay. Sıradaki, önce zakkuvanın. Aman, oh, sorry, sorry. Bu şeyi bibi yarukuta, tina x, bakarsın. Malat, zinyalı zakkuvatın ziga zakkuvat. Namdına, f derivative at x equals to lim t minus x into t square plus x t plus x square over t minus x plus lim t approach to x which can also t approach to x 2 into t minus x times t plus x over t minus x የኛው ኳድራቲኩን ወደዚህኛው ወደ ብዜቱን ስበታጥነ ማለት ነው ከዚህ በኋላ ምንድነው የሚቀረኝ ምንም ነው እቺኛው በዚህ ያጣፈች እቺኛው በዚህኛው ያጣፈች ስለዚህ አንድ ፋይን የሚያደርግልን ነገር ሙሉ በሙሉ አጣፋ ማለት ይሄ በነገራችን ሊሚት ነው ራሱ የሊሚት ትምርት ባሉት ስለዚህ ኢኳልስ ቱ ሊሚት x ስለዚህ ማን ቀረን t ስኩዌር ፕላስ x t ፕላስ x square plus lim 2 into t plus x t ወደ ማናው አፕሮች ማለት ወደ x ይሄኛው ቀደም ስንሰራው ስንት መጥቶልናል 3 x square መጥቶልናል ሲደመር እዚህኛው ላይ ደግሞ መተካት ነው 2 into x ማን ነው ተብለናል t x ናት ተብለናል x plus x 2x 4x ከዚህ እናገኛለን ማለት ነው ስለዚህ plus 4x ስለዚህ እዚ ኢኳልስ ቱ የመጨረሻችን 3x2 plus 4x አገኘን ማለት ነው 3x2 plus 4x አያችሁ ይሄን እንደዚህ ሳርታ እቺኛን አገኘን ማለት ነው ኦኬ እንዴት ነው ደግሞ በትሪክ ልናገኝ የምንችለው የራበድን እኮ እኔን ሁሉም አንደት አንሰራም ካላችሁም ቀላል መንገድ ላሳያችሁ እ አሁን እናንተ ፈተና ላይ ምናምን ስትጠየቁ ሹ አርጉ ያሳዩ ልትባላላችሁ በተለይ ግቢ ላይ ፍረ አሳይ ነው እንጂ እንደዚህ አጫጭር ነገር አትጠየቁምና x³ + 2x² ነው ኖርማል ጥያቄያችን እዚህ ጋር እንደምና 2x² + x³ ነው ስለዚህ እቺኛዋ ልክ በዚህኛዋ ቀድም በነገርኳችሁ በዚህኛዋ መሰረት እንትናለች ማለት ነው እንትናለች 3x 3 minus 1 2 ግልጽ ነው አይደል ኦኬ plus 2 ራየ ራሱ አለች እንደገና ድጋሜ እቺኛ ስኩዌሮ ወደዚህ ትወርድና 2 minus 1 ትሆናለች ማለት አንድ እንድትቀንሳለች እዚህ 3 minus 1 ነው ስለዚህ 3x ስኩዌር plus 2 በዛ በ2 4 x እና የተለያየ this different or the same አረለ ስለዚህ ስራችን ይሄን መስላል ማለት ነው ኦኬ ስለዚህ ቻናላችንን ሰብስክራይብ አድርጉ ለበለጠ በደንብ በጥራት በተደራጀ ሁኔታ እንድንሰራ ትብብራችሁ ኮሜንታችሁ ላይክ ሼር ማድረጋችሁ አይለየን እንላለን በጣም አመሰግናለሁ መልካም ጊዜ ይሁንላችሁ